ዴስቲኒ ኢትዮጵያ የተባለው ግብረሰናይ ድርጅት ባለፉት ጥቂት ዓመታት ችግሮችን በንግግር የመፍታት ባህል እንዲዳብር ከሌሎች አጋሮች ጋር የተለያዩ ስራዎችን ሲሰራ ቆይቷል። ድርጅቱ በመጪዎቹ 20 ዓመታት ውስጥ ኢትዮጵያ ምን ልትሆን ትችላለች የሚል ጥናት አካሂዶም ነበር። በጥናቱ ሐሳባቸውን በመስጠት የተሳተፉት እንዳሉት የኢትዮጵያን ቀጣይ ጉዞ ሰባራ ወንበር፣ አጼ በጉልበቱ፣ የፉክክር ቤት እና ንጋት በሚሉ አራት ሴናሪዎች ከፋፍለው ማየታቸውን የዴስቲኒ ኢትዮጵያ ኃላፊ አቶ ንጉሱ አክሊሉ ተናግሯል። ሁሉም በውይይቱ ተሳታፊ የሆኑ ኢትዮጵያውያን ለአገራቸው ንጋት እንዲሆን ጽኑ ፍላጎት እንዳላቸው መግለጻቸውንም አስታውሰዋል። ንጋት እንዲሆን ደግሞ የገለልተኛ ተቋማት ግንባታ፣ አገራዊ እርቅና ምክክር ማካሄድና ችግሮችን በጠረጴዛ ዙሪያ መፍታት እንደሚገባም ጠቅሰዋል። ከዚህ አኳያ በኢትዮጵያ ሊካሄድ የታሰበው አገራዊ ምክክር እጅግ አስፈላጊና ጠቃሚ መሆኑን ነው አቶ ንጉሱ የሚናገሩት። ከምንም በላይ አገራዊ ምክክሩ ዘላቂና ውጤታማ እንዲሆን ኢትዮጵያን ከሚመራው መንግስት ጀምሮ ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣት እንዳለባቸውም ጠቁመዋል። አሁን የሚቋቋመው አገራዊ ምክክር ኮሚሽን በመሰረቱ ምንም አይነት ሀገራዊ ምክክር ከሌሎችም ሀገሮች ልምድ እንደምናውቀው መሪው ፓርቲ፣ መንግስት ሁሉም የመንግስት ቅርንጫፎች እና ሌሎች ተፎካካሪ ፓርቲዎችና ህዝብ ካልደገፈው ዝም ብሎ የታይታ ስራ ነው የሚሆነው። ስለዚህ አሁን ሀገራዊ ምክክር ኮሚሽን በአዋጅ ይቋቋም የሚለው ነገር ሲመጣ ትልቅ ውሳኔ ነው፣ ትልቅ እርምጃ ነው የተወሰደ፣ በጣም አዎንታዊ የሆነ እርምጃ ነው። አገራት አገራዊ ምክክር በማካሄድ ውጤት ማምጣታቸውን የሚገልጹት አቶ ንጉሱ በዓለም ዙሪያ ያለው ተሞክሮ የሚያሳየው አገራዊ ምክክር በህዝቦች ዘንድ መቀራረብን የፈጠረና ግንኙነቶችን ያጠናከረ መሆኑን ነው ብለዋል። በደቡብ አፍሪካ፣ በኮሎምቢያና በቱኒዚያ የተካሄዱ አገራዊ ምክክሮች በውጤታማነታቸው በማሳየነትም አንስተዋል። አንዳንድ ሀገሮች በተደጋጋሚ አካሂደውታል። አንድ ጊዜ ተደርጎ የሚቆም ነገር አይደለም። አገራዊ ምክክር በተካሄደባቸው ሀገሮች ሁሉ በሁሉም ቦታዎች ሊባል በሚችል መልኩ አንድ ጥሩ ነገር የታየው በተሳታፊዎች ዘንድ በተለያዩ ተዋናዮች ዘንድ መቀራረብን፣ ግንኙነትን፣ መተማመንን የመፍጠር ትልቅ እድል ያመጣል፣ ትልቅ አጋጣሚ ያመጣል እና ከዛ አንጻር በሁሉም ሀገሮች ዘንድ የተካሄዱት የሀገራዊ ምክክር ሂደቶች በጣም ጠቃሚ ነበሩ። የምክክር አጀንዳዎች እንደየሀገራት ተጨባጭ ሁኔታ እንደሚለያዩም ነው ያብራሩት። ሀገራዊ ምክክር አገራት ያጋጠማቸውን ትላልቅ ችግሮች እንዲፈቱ መነሻ ሆኖ ማገልገሉንም ተናግረዋል። እንደየሀገሩ ሁኔታ ነው። አንዳንድ ሀገሮች ላይ ለምሳሌ የኮንስቲቱሽን ወይም የህገ መንግስት ለውጥ እንዲመጣ የፈለጉበት ሀገር አለ። አንዳንዱ ሀገር ደግሞ ያጋጠሙ ግጭቶችን ያጋጠሙ አለመግባባቶችን ለመፍታት የሞከሩበት መንገድ ነው እና እንደየሀገሮቹ ተጨባጭ ሁኔታ ወይ ከባድ ችግር ተፈጥሮ ያንን ችግር ሰብሮ ለማለፍ ወይም ደግሞ በተለያዩ ሁኔታዎች የህገ መንግስት ለውጥ አስፈልጎ ያን እንዴት እናድርገው የሚል ነገር፣ አንዳንድ ሀገሮች ደግሞ ያለውን መንግስት ቅርጽ እንቀይረው ብለው የተነሱበት አገር ነበር እና እንደየሀገሩ ሁኔታ ይለያል። በኢትዮጵያ አገራዊ ምክክሩ አገራዊ ችግሮችን ለመፍታት ጉልህ አስተዋጽኦ እንደሚያበረክትም ያላቸውን እምነት ገልጸዋል። ይህ እንዲሳካ ደግሞ በትክክል አገራዊ ጉዳዮች ተለይተው በእነሱ ላይ በሰከነ መንገድ ምክክር ማድረግ ያስፈልጋል ነው ያሉት። ምክክሩ የበለጠ ውጤታማ እንዲሆን ኢትዮጵያውያን የነቃ ተሳትፎ ማድረግ አለባቸውም ብለዋል። አንዳንዶቹ አጀንዳዎች በሀገራዊ ምክክር ሳይሆን በሌላ መንገድ ሊታዩ ይችላሉ። አገራዊ ምክክር ላይ ሪሊ አገራዊ ምክክር የሚያስፈልጋቸው ጉዳዮች ብቻ መታየት አለባቸው። እነሱን እንግዲህ ከአሁን በፊት ከተደረጉ ምክክሮችም ከአጠቃላይ ከልምድም መገመት ይቻላል። አንዳንድ ሰዎች አሁን ህገ መንግስቱን ብዙ ጊዜ ያነሳሉ፣ የፖለቲካ ፓርቲዎችም ያንን ነገር አንስተውታል እና እንደ ሁኔታው እነዚህ አጀንዳዎች ራሳቸው ነጥረው ይወጣሉ ሁሉም የሚመለከታቸው ህብረተሰብ ክፍሎች ከተወያዩ በኋላ።